አሰላሙ አሌይኩም ወረመቱላሂ ወበረካቱ የተወደዳችሁና የተከበራችሁ የሃሮን ቲዮብ ታዳሚያን እንደምን ውላችኋል እንደምን አመሽታችኋል አንድ ልዩ ፕሮግራም ይዘንላችሁ ቀርበናል ታስታውሱ ከሆነ በሳለፍነው ጊዜ ዶክተር ደብረ ጽዮን የአክሱም ሙስሊሞችን ጥያቄ አስመልክቶ ለተነሳላቸው ጥያቄ መልስ ሰጥተው ነበር የሰጡትን መልስ በአክሱም መስጅድ መስራት የሚለው ጥያቄ ተቀባይነት የሌለው እንደሆነ እንዲሁም ደግሞ ማስቀደም ያለባቸው ብሔራቸውን እንደሆነ ይህ በአሁኑ ጊዜ መነሳት የሌለበት ጥያቄ ነው በሚል ምላሽ ሰጥተዋል ይህ ጥያቄያቸው የትግራይ ሙስሊሞችን እንዲሁም ደግሞ የኢትዮጵያውያን ሙስሊሞችን በጣም ያስቆጣ ተግባር ነው የትግራይ ሙስሊሞችም ይህንን አስመልክቶ በጽሁፍ መግለጫ አውጥተዋል እኛም እነርሱ የአውጡትን መግለጫ ቀጥለን እናቅርብላችኋለን ተከታተሉን መልካም ቆይታ ዶክተር ደብረጽዮን ከትግራይ ሙስሊሞች የተሰጠ መልስ ዶክተር ደብረጽዮን እሁድ ኦክቶበር 2 ለጋዜጠኞች በሰጡት ጋዜጣዊ መግለጫ ስለ ትግራይ ሙስሊሞች በተለይ ደግሞ ስለ አክሱም ሙስሊሞች መስጅድ መስሪያ ቦታ አስመልክቶ የተናገሩት ንግግር ህገወጥና ጸረ ህገ መንግስት የሆነ ንግግር በመሆኑ የትግራይ እንዲሁም የኢትዮጵያ ሙስሊሞችን አስቆጥቷል ዶክተር ደብረ ጽዮን በንግግራቸው ከነሷቸው ነጥቦች መካከል አንደኛ አክሱም ከዚህ በፊት መስጅድ ስላልተሰራ አሁን እንዴት ይሰራል ይህ አስተዳደራዊ ችግር ሳይሆን የራሱ የሆነ ታሪክ ያለው ነው ብለዋል ይህ ለሙግት ሊቀርብ የማይችል ውሃ የማያነሳ ምክንያት ነው በአክሱም ከተማ ከዚህ በፊት ለምን መስጅድ እንዳልተሰራ ለሁሉም ግልጽ ነው ያለፉት የአጼ ስርዓቶች አክሱም ከተማን ጨምሮ የትኛውም የኢትዮጵያ ከተሞች መስጅድ ለመስራት ፈቃደኛ ሆኖ አቅም ሙስሊሙ በሚያደርገው እልህ አስጨራሽ ትግል እንዲሁም የህይወት መስዋዕትነትም ከፍሎ ነው መስጅዶች የሚያሰራው ስለዚህ አክሱም ከተማ በጼዎቹና አክራሪ ክርስቲያኖች ተጽዕኖ ስር የምትኖር ከተማ እንደመሆኗ መጠን ከተማዋ ላይ መስጅድ እንዳይሰራ ምክንያት ሆኖ ቆይተዋል እንደ መሆኗ መጠን ከተማዋ ላይ መስጅድ እንዳይሰራ ምክንያት ሆኖ ቆይተዋል ይሁን እንጂ የትግራይ ሙስሊም እንደሌላው ትግራዋይ በህወሀት መሪነት በተካሄደው ትግል የቆየውን የአጼውን አስተሳሰብ ለመገርሰስ እንዲሁም የሃይማኖት ነፃነት ለማስከበር ለመናገር እንኳን የሚከብድ የህይወት መስዋዕትነት ከፍሏል ያሁሉ መስዋዕትነት የተከፈለው ከዚህ በፊት አጥተዋቸው የነበሩ መብቶችን ለማግኘትና ዲሞክራሲያዊ የሆነ ስርዓት ለመገንባት ነው ታዲያ በህዝቦች ስምምነት ህገ መንግስቱ በረቀቀበት ጊዜ አገር በህግና በስርዓት በምትተዳደርበት ጊዜ እንደዚህ አይነቱ ህገ ወጥና ጸረ ህገ መንግስት የሆነ ንግግር ከአንድ የክልል ፓርቲ መሪ እንዴት ይወጣል በህገ መንግስቱ የሰፈሩት የሃይማኖት ነፃነትን የሚያጎናጽፉ አንቀጽ 25 ና አንቀጽ 27 ተግባራዊ የማድረግ ግዴታ ካለው አካል ራሱ ከክራሪ ክርስቲያኖች ስሩ ተወሽቆ ህገ መንግስቱ በሚንድ አኳን ድሮ ስላልነበረ አሁንም አይኖርም ማለትስ ነበረበት ወይ ስለዚህ ይህ አባ በምንም አመክንዮ ተቀባይነት የሌለው ይልቁንስ በትግራይ ህዝብ እርስ በርስ የነበረ ግንኙነት የሚያሻክርና ህገ የሚያበረታታ ንግግር ሁኖ ነው ያገኘ ነው ሁለተኛ ህወሀት የገባችውን ቃል የለም የካደችው ቃል የለም ብለዋል ህወሀት የገባችው ቃል የለም የካደችውም ቃል የለም ብለዋል ህወሀት የትግራይ ሙስሊም ክደዋለች ቃሏም አጥፋለች ህወሀት በረሃብ ወጣችበት ጊዜ ለሙስሊም ወጣት የትግራይ ልጅ ትግሉን እንዲቀላቀል ፕሮፓጋንዳ ትሰራ እንዲህ እያለች ነበረ የትግራይ ሙስሊም ድርብ ጭቆናን ያለበት አንድም በሃይማኖቱ አንድም በብሔሩ ከድሎ በኋላ አክሱም ላይ መስጅድ እናሰራለን ሙስሊም ከክርስቲያኑ በእኩልነት የሚኖርበት ትግራይ እንገነባለን ታዲያ ይህንን የሰማ ሙስሊም ወጣት በገፍ ወደ በረሃ ወጥቶ ተቀላቅሏል አስፈላጊውን የህይወት መስዋዕትነት ከፍሏል ይህ ብቻ አደለም ህወሀት የፋይናንስ አቅም ባልነበራት በዚያ ዘመን ሀገር ውስጥ ይሁን ከሀገር ውጭ የሚኖሩ የትግራይ ሙስሊም ያለውን ሀብት ሙሉ በሙሉ እየሰጠ የፋይናንስ ችግሯን እየፈታ ባለውለቷ ነው ግን ህወሀት ከድሉ ማግስት ጀምራ የትግራይ ሙስሊምን መካድ ጀመረች የአክሱም ጉዳይ እንደገቡ ከመፍታት ይልቅ በ1984 ህወሀት ቃሏን ታክብር ብሮ ለጠየቀው የአክሱም ሙስሊም ዱርዮዎችን በማስላቅ ትልልቅ መሻይኮች ሳይቀር አስደበደበች ቁርአኖች ተቀደዱ አንዳንድ አክራሪ ክርስቲያኖች ጋር በመተባበር ሙስሊሙን እንዲህ ካሸበር ነው ደግሞ አይጠይቅም በማለት ነበር ይህንን የዱርዬ ድርጊት የፈጸሙት በዚያን ሰዓት መለስ ዜናዊ ችግሩን እንፈተዋለን በማለት ነገሩን በመሸፋፈን ልታልፈው ብትሞክርም ያ ስለ ሰላም ሲል የልጆቹን ህይወት የገበረው የአክሱም ሙስሊም ግን ሰላማዊ በሆነና ህጉን በተከተለ መንገድ ጥያቄውን እያቀረበ እዚህ ደርሷል ታዲያ ይህንን ጨዋ ህዝብ ህጋዊ ጥያቄውን እንደመመለስ የገባነ ቃል የለም በማለት ለመሸሽ መሞከር በህግም በታሪክም ከተጠያቂነት አያደንም የአክሱም ሙስሊሞች ጉዳይ አለም አቀፋዊ ጉዳይ ሊያደርጉት ይፈልጋሉ ብለዋል ማንም ሰው እሱን ከሚመስሉ አማኞች ጋር በመሆን የሃይማኖት ተቋሚ የመገንባት መብት አለው ይላል ህገ መንግስታችን የአክሱም ሙስሊሞች መስጂድ የመስሪያ ቦታ ህገ መንግስቱን ተከትሎ የቀረበ በጣም ቀላል ጥያቄ ነበር የከተማ አስተዳደር መፍታት የሚችለው ክልል ላይ እንኳን መድረስ የሌለበት ጉዳይ ይሁን እንጂ ህዝቡ በማሸበር ስራ የተሰማሩ አንዳንድ አክራሪ ክርስቲያኖች ፍራቻ ከተማ አስተዳደሩ ሊመልሰው ስላልቻለ ክልል ደርሷል እናንተም ለአመታ ስታሹከርማችሁ አሁን ቁርጡን ተናገራችሁ ከህግ በላይ እነዚህ አክራሪ ኃይላትን እንደምትፈሩ አሳያችሁን ከዚህ በኋላ ይህ ጉዳይ ከትግራይ ክልል ቁጥጥር ውጭ ነው ሁሉም ኢትዮጵያ ይመለከተዋል የፌዴራል መንግስት ህገ መንግስቱን ክልል ገብቶ ህገ መንግስቱን የማስከበር ግዴታ አለበት የፌዴራል መንግስት ይህን የማስፈጸም አቅም ካጣ ጉዳዩ ወደ አለም አቀፋዊ የሰብአዊ መብት ፍርድ ቤት ነው የምንወስደው ከዚህ በተጓዳኝ ዓለም አቀፍ ማህበረሰብ በክልሉም ሆነ በሀገሪቷ ኢኮኖሚያዊም ይሁን ፖለቲካዊ ተጽዕኖ እንዲፈጠር እንሰራበታለን የሰው ልጅ ሰብአዊ መብት የጣሱ ነገሩ አለም አቀፋ ያታድርጉት ካደረጋችሁት ክህደት ነው ብሎ ነገር የለም የትግራይ ሙስሊም በጓዳችሁ ሆኖ እስከዚህ ሰዓት መብቴን አክብሮልኝ ብሎ ለምንዋል የእናንተ መልስ ግን የንቀት ነው ምን ታመጣለህ ነው ታዲያ ከዚህ በኋላ ከፈለገው አካል ጋር አብሮ መብቱን ቢያስከበር ምን ያስጨነቃችሁ አራተኛ ትግራይ ሙስሊም ከእስልምናው በላይ ብሔሩን እንዲያስቀድም ያሳሰበበት በክልል ደረጃ የሚሆን በአገር ደረጃ በህዝቦች መካከል አንድነት የሚጠነክረው የዜጎች እኩልነት ሲረጋገጥ ብቻ ነው ክርስቲያን ትግራዋይ የፈለገውን እንዲያደርግ ነጻነት ተሰጥቶት ቤተ እምነቱ እንደፈለገው እየገነባ ከዚህ አልፎ ከዚህ በፊት ያልነበረው በየተራራው ግዙፍ የመስቀል ብረት እንዲሰቀል ተፈቅዶለታል ሙስሊም ትግራውያን ግን በእምነቱ ምክንያት ጭቆና እየደረሰበት አክሱም ላይ በጎዳና ላይ በፀሐይና በዝናብ እየተንከራተተ እንዲጸል እየተደረገበት ባለበት ሁኔታ እንዴት እሱን ሆነው ነው አንድነት ሊመጣ የሚችለው የችግሩን በሽታ አውቀህ መፈወሻ መድኃኒት ከመስጠት ይልቅ ዙሪያ ጥምጥም እየሄዱ ነገር ማወሳሰብ ለማንም አይጠቅምም የትግራይ ሙስሊም እንደ ማንኛውም የክልሉ ነዋሪ ከሱ የሚጠበቅ ግዴታውን የሚወጣ በህዝቦች መካከል ሰላም እንዲኖር የሚሰራ ጨዋ ህዝብ ነው ከእናንተ የሚጠበቀው በህገ መንግስቱን መሰረት ያደረገ የእኩልነትና ሃይማኖት ነጻነት እንዲከበርለት ማድረግ ነው ስለዚህ ለትግራይ ሙስሊም የሃይማኖት ነጻነት የማታከብር ትግራይ ከእስልምናው በላይ እንዲያስብላት መጠየቃችሁ ራሱ ድፍረት ነው አንድ አማኝ በእኩል ሙስሊምም ትግራዋይም ሊሆን ይችላል አክሱም መስጂድ የመስራት መብታችን በማንም ፖለቲከኛ ወይም የሌላ ሃይማኖት መሪዎች በጎ ፍቃድ ሳይሆን የደም ዋጋ በከፈልንበት ህገ መንግስታችን መሰረት እናስከብረዋለን ከትግራይ ሙስሊሞች ለዶክተር ደብረ ጽዮን የተሰጠ ምላሽ ክቡራንና ክቡራን የሀሩንቲዮብ ታዳሚያን ቀደም ሲል እንግዲህ የተከታተላችሁት የትግራይ ሙስሊሞች በጽሁፍ ለዶክተር ደብረ ጽዮን ምላሽ የሰጡበት ጽሁፍ ነበር በአክሱም ሙስሊሞች ላይ እንግዲህ የሚደረገው በደል በጣም የሚያሳዝን ነው የሚገርመው ነገር የትግራይ ሙስሊሞችም የሚመጣውን ለውጥ የመጣውን ለውጥ ማለትም ህወሀት ከደርግ ጋር ያደረገችውን ትግል መስዋዕትነት በመክፈል ትልቅ አስተዋጽኦ ያደረጉ እንደሆኑ ይታወቃል ስለዚህ ይህ ነገር መሆኑ በርካቶችን አስቆጥቷል የትግራይ ሙስሊሞች ህገ መንግስቱ አሁን ያለው ህገ መንግስት በትግባር ላይ እንዲውል ጨቋኙ የደርጋገው አገዛዝ እንዲወገድ በርካቶች ብዙ ሆኗዋል ከቤታቸው ያልሞተባቸው የለም ያ ሁሉ መስዋዕትነት የተከፈለበት ግን ለአክሱም ሙስሊሞች ምንም ያመጣላቸው ለውጥ የለም ይህ መሆኑ በእውነቱ በጣም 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 አሳዛይ ነው እናም ወገኖቼ አሁንም የትግራይ ሙስሊሞች ጎን ሌሎች ኢትዮፕያውያኖችን በመቆም ጥያቄው ምላሽ እንዲያገኝ ትኩረት እንዲሰጠው የሚቻለንን ሁሉ ማድረግ ይጠበቅብናል አሁ በፍጹም እንደዚህ ያሉ የግፍ ተግባራቶችን መቼም ቢሆን ልንቀበል አይገባም የትግራይ ሙስሊሞችም እያደረጉት ያለው ትግል ጥረት በጣም ደስ የሚል ነው ይህንን ያገኘ ነው ዩናይትድ ሙስሊም ኦፍ ትግራይ ከሚለው ፔጅ ላይ ነው ፔጁንም እንደዚሁ ላይክ በማድረግ ሁላችንን መረጃ ከሱ ማግኘት እንችላለን እንዲሁም የትግራይ ሙስሊም ሚዲያ የሚልም አለ ከነሱም እንደዚሁ መረጃዎችን በመከታተል ሁላችንም ከጎናቸው እንቁም አላህ ስብሓንሁ ወተላ በአክሱም ላይ መስጅድ ተሰርቶ በነጻነት የሚሰግዱበትን ጊዜ እንዲያመጣ በዱዓ አንርሳ ለማንኛውም ለነበረን ቆይታ በአላህ ስም እያመሰገን ወሰላሙ አሌይኩም ወረመትላ በረካቱ አሰላሙ አሌይኩም ወረመቱላ በረካቱ የሀሩን ቲዩብ አዲሱን ዩትዮብ ቻናላችን ሀሩን ቲዩብ ቁጥር ሁለትን ሰብስክራይብ እንድታደርጉ በአክብሮት ጋብዛችኋለሁኝ ሃሩን ቲዩብ ቱ ብላችሁ ተጽፋላችሁ አሮን ቱብቱ ብላችሁ ስጽፉ ይሄ ይመጣላችኋል ከዚያ ሰብስክራይብ ካደረጋችሁ በኋላ የዶን ምልክቷን አንድ ጫናላችሁ ኦል የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ ሰብስክራይብ የሚለውን እሱን ከተጫናችሁ በኋላ የዶወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ ሰብስክራይብ ማድረግ ትችላላቸሁ አዲስ ፕሮግራሞች እንድትጫኑ ወዳዊ ደርሳችኋል ጀዛኩምላ ኸይር እናመሰግናለን model. Uh -oh. uh -oh.